ቤተሰቦቻችን እንደምን አላችሁ? የአማራ ቴሌቪዥን ሰሞኑን የተለያዩ እንግዶችን እየጋበዘ በሀገራችን እንዲሁም በክልላችን ወቅታዊ ጉዳዮች ዙሪያ እያወያየ መረጃዎችን ወደ እናንተ ሲያደርስ ነው የሰነበተው። ዛሬም አንድ እንግዳ ይዘንላችሁ ቀርበናል። ይህ እንግዳችን በተለይም በነጻው ፕረስ አካባቢ በጣም ታዋቂ ጋዜጠኛ ነው። ጋዜጠኛው ተመስገን ደሳለኝ ይባላል። ተመስገን በርከት ያሉ መጽሔትና ጋዜጦች ላይ የግል ጽሁፎቹን ሲያሳትም ነበር። ከዛም ባሻገር ደግሞ የፍትህ ጋዜጣ፣ አዲስ ታይምስ መጽሔት እንዲሁም ልዕልና ጋዜጣና በመጨረሻም ፋክት መጽሔትን በባለቤትነትና በመራሄ አዘጋጅነት ወይም ማኔጂንግ ዳይሬክተር በመሆን የተለያዩ መረጃዎችን ሲያደርሰን የነበረ ጋዜጠኛ ነው። ከዛም ባሻገር የመለስ አምርኮ እንዲሁም የፈራ ይመለስና ጊዜ ለሁሉ የሚሉ መጽሐፍትን አሳትሞ እንዲሁ ለአንባቢያን አድርሷል። የህዳሴ አብዮት የሚል መጽሐፍም ከነ እስክንድር ነጋ ጋር በቡድን አዘጋጅቶ ለሀገራችን አበርክቷል ማለት ነው። ዛሬ የአማራ ቴሌቪዥን እንግዳችን ሆኖ መጥቷል። ተሜ እንኳን በሰላም መጣ። እንኳን ደህና ቆያችሁኝ። መልካም። በቅድሚያ ያው የአማራ ቴሌቪዥን ስቱዲዮ ውስጥ ነው ያለ ነውና እንደው አማራ ቴሌቪዥን ትከታተላለህ? አዎ፣ በተለይ እስር ቤት በነበርኩበት ሰዓት ላይ ከ12 ሰዓት እስከ 1 ሰዓት ያለው ፕሮግራም እንከታተለው ነበረ እና ያኔ የጎንደርና የባህር ዳር አመጽ የተነሳበት አካባቢ ላይ ዋነኛ የመረጃ ምንጫችን የአማራ ቴሌቪዥን ነበረ እና ከኢትዮጵያ ቴሌቪዥንም በተሻለ መልኩ ለተወሰነ ወራት ብቸኛ ተአማኒነት ያለው የመረጃ ምንጭ ሆኖ እስር ቤት ውስጥ ያለን ሰዎች ሲያቀብል እንደነበረ አስታውሳለሁ። መልካም። አሁን የምንገኘው ስቱዲዮ ኤ የሚባል የተቋማችን ትልቁ የሚባል ስቱዲዮ ነው እና እንዴት አየው? ስቱዲዮ በጣም ትልቅና የሚገርም ስቱዲዮ ነው እና የአማራ ቴሌቪዥን በዚህ ደረጃ ተጠናክሯል ብዬ አላስብም ነበረ። የሌሎች መገናኛ ብዙሃን ስቱዲዮዎች ባላቸውም ከተለያዩ ጋዜጠኞች ጋር ሳወራ ብዙ እንዲህ በተደራጀ መንገድ የተሰሩ እንዳሉ ሰምቻለሁ እና ይሄኛው በጣም አስደናቂ ነው። እናመሰግናለን። መልካም። ጤንነት እንዴት ነው አሁን? ጤንነት አሁን ሙሉ በሙሉ ድኛለሁ። ሁላችሁም እንደምታስታውሱት እስር ቤት በነበርንበት ሰዓት ላይ እኔ ለከፍተኛ ህመም ተዳርጌ ነበር። የጆሮና የጀርባ ህመም በተለይ 2 ዓመት ከ3 ወር አካባቢ ጨለማ ቤት ስለነበርኩ የወገቤ ህመም ከፍተኛ ደረጃ ላይ ደርሶ ነበር። አሁን ከተፈታው በኋላ በተለያዩ ህክምናዎች ሙሉ በሙሉ ድኛለሁ ብዬ መናገር እችላለሁ። ፔን ኪለሮች መውሰድም አቁሜያለሁ። እንደ ማንኛውም ጤነኛ ሰው እንቅስቃሴዎችን ማድረግ እችላለሁ እና አሁን እግዚአብሔር ይመስገን ሙሉ በሙሉ ሰላም ነው፣ ድኛለሁ። ያው ቀደም እኔ ለመግለጽ እንደሞከርኩት 2 መጽሔቶችና 2 ጋዜጦች በባለቤትነትና በማኔጂንግ ዳይሬክተርነት መርተሃልና የሀገራችን ህገ መንግስት አንቀጽ 29 ሀሳብን በነጻነት የመግለጽ መብት ያወራልና እንደው ብዙ ልምድ ይኖርሃል ብዬ አስባለሁ። ምን ያክል ምድር ላይ ተተግብሯል ብለ ታስባለህ? ይሄ ሀሳብን በነጻነት የመግለጽ መብት አንቀጽ 29 ጋር ተያይዞ ክልሎች ሚዲያ ወይም የፌዴራል ሚዲያ ካልሆነ በስተቀር በተለይ ፕሪንት ሚዲያ ላይ እዚህ ገባ ብለን የምንጠቅሰው አስተዋጽኦ የሚያደርግ ሚዲያ የለም። ለዚህ ሩቅ ሳንሄድ የኔን ምሳሌ ማየት እንችላለን። ያው ሁላችንም እንደምናስታውሰው ኢህአዲግ በጋዜጠኝነት ከስሻለሁ ብሎ ያመነው የኔን ክስ ብቻ ነው። ምክንያቱም እኔ የተከሰስኩት በጽሁፎች ነው። ፍርድ ቤት የቀረበብኝ 5 ጽሁፎች ናቸው በማስረጃነት የቀረበብኝ ሀሳብን በነጻነት ስለገለጽኩ። አዎ። እና መንግስትም ሌሎች የሙያ አጋሮችን ወደ ፍርድ ቤት ሲልክ አሸባሪ እያለ ነበር የሚልከው እና በርካታ ጋዜጠኞችን እስር ቤት ሲከት የሀሰት ክስ ተፈጥሮ ሽብርተኛ እየተባሉ ነበር የሚገቡት። እኔ ጋ ግን የተከሰስኩት መንግስትም የከሰሰኝ ፍርድ ቤትም የተከራከርኩት ለምን ጻፍ መጽሐፍ ልክ ነው በሚል ነው ክርክራችን። እና 5 ጽሁፍ ቀርቦብኝ ነው የተከሰስኩትኝ እና የተፈረደብኝ። በህግ ክርክሩ ላይ ምናልባት ተከታተላችሁት ከሆነ አላውቅም፣ በርካታ ዓለም አቀፍ ምሁራኖች ጭምር ፍርድ ቤት በሙያተኛነት ቀርቦ አስረድቷል። እና ህገ መንግስቱ ከፍርድ ቤቱ ይልቅ እኔ ያሳተምኳቸውን ጽሁፎች ህጋዊነት የሚያረጋግጥ ነበር። ሀሳብን በነጻ የመግለጽ መብት
እንደ ቀላል የሚገኝ አይደለም፣ እንደ ቀላል የሚተገበር አይደለም። ህገ መንግስቱ ላይ ብቻ ስለተጻፈ የሚያከብርለት ሰው የለም። ከማዕከላዊ እስከ ዝዋይና ቃሊቲን ቂሊንጦ የመሳሰሉ ከባድ ማሰቃያዎች ውስጥ ይሄድ ነው። በዚሁ ህገ መንግስት ላይ የተከበረልንን መብታችንን አክብረን ህዝባችንን እናሳውቃለን፣ እናነቃለን፣ መረጃ እንሰጣለን፣ እናዝናናለን፣ እናስተምራለን ስላለ ነው። ስለዚህ ህገ መንግስቱ ኖር አልኖረም ለእንደዚህ አይነት ስርዓት ብዙ የሚረባ አይደለም ለማለት ነው። እዚህ ሀገር ላይ ከፍተኛ ሰርኩሌሽን ያላቸውን አራት ሚዲያዎችን መርቻሉ በማኔጂንግ ኤዲተርነትም በባለቤትነትም። ነገር ግን እነዚህ አራቱ ሚዲያዎች ነው ዝም ብሎ በዛ እንደው የአገሪቷን ህግ ተጠቅመን ያመጣናቸው አይደሉም። ከፍትህ በስተቀር የኢትዮጵያ መንግስት ሚዲያ ለኔ ፍቃድ ሰጥቶኝ አያውቅም። ፍትህ ጋዜጣን ከጀመርን በኋላ ጋዜጣው በጣም ተነባቢ ሆነ። ሁላችንም እንደምናስታውሰው ሐምሌ 10 ቀን የሀገሪቷ ህገ መንግስትም የፕሬስ ህግም ተጥሶ ጋዜጣው 30 ሺህ ኮፒ ታትሞ የመንግስት ማተሚያ ቤት ብርሃንና ሰላም እያለ በቆረጣ የገባ የፍትህ ሚኒስቴር ኃላፊዎች የእግድ ደብዳቤ አውጥተው ጋዜጣውን አግደው በፌዴራል ፖሊስ ማተሚያ ቤቱን ከበው ካተሙ በኋላ ለእኛም ለእኔ የክስ ቻርጅ ሰጥተው የነበረ፣ ግን ክሱን ሳልከታተል ነው ጋዜጣው እንዴት እንዳደረሱት አላቆምም። በዚህ አጋጣሚ ለመጀመሪያ ጊዜ ልናገር እና አሁን ያ ጋዜጣ 30 ሺህ ኮፒ ጋዜጣ በማን ፍቃድ እንደታገደ የት እንደደረሰ አጠቃላይውን ጨምረን የኢትዮጵያ መንግስት ላይ ክስ ለመመስረት ከጠበቆቻችን ጋር እየተነጋገርን ነው። ጋዜጣው 4 ዓመት ሙሉ ህዝብ ሲያገለግል የነበረ ጋዜጣ ነው። እዚህ ጋዜጣ ላይ የተደረገው ደባ ምናልባት አሁን የተሻለ የፍትህ ሲስተም ካለ በነገራችን ላይ የአዲሱን ጠቅላይ ሚኒስትርንም የህግ ልዕልና ላይ ያለውን አቋም የምንፈተንበት ነው ይህ ክስ እና ወደ ፍርድ ቤት ጉዳዩን ይዘነው እንሄዳለን ብዬ ተስፋ አድርጋለሁ። አሁን ያው ሀሳብን በነጻነት የመግለጽ መብት ያን ያክል ተግባራዊ አይደለም እያልከኝ ነው? እስካሁን በነበረው ሂደት ሀሳብን በነጻነት የመግለጽ በትክክል ተግባራዊ ቢሆን ምድር ላይ ቢነካ ጥቅሙ ምንድን ነው? ማንስ ነው ተጠቃሚ? ምንስ ጉዳት አለው? አዎ ሀሳብን በነጻ የመግለጽ መብት በትክክል ምድር ላይ ከነካ ጥቅሙ ከባድ ነው፣ ለስርዓቱም አደገኛ ነው። ምክንያቱም ሀሳብን በነጻ የመግለጽ መብት ሲከበር በተመሳሳይ ጎን የዲሞክራሲ ስርዓት እንዲያብብ ያደርጋል። የዲሞክራሲ አስተሳሰቦች፣ ዲሞክራሲያዊ አካሄዶች እንዲያብቡ እንዲለመልሙና እንዲስፋፉ ያደርጋል። ይሄ ደግሞ በራሱ ከአምባገነናዊ አስተዳደር ጋር አብሮ የሚሄድ አይደለም። ስለዚህ ሀሳብን በነጻ የመግለጽ መብት ሙሉ በሙሉ ቢከበር ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ይመጣል። በርካታ ጋዜጠኞች ሀሳብን በነጻ የመግለጽ መብት ታፍኗል ብለው ቤታቸው አልተቀመጡም እና ብዙ አሳቃቂና ያልተነገሩ ጭካኔዎች ተፈጽመዋል። ሀሳብን በነጻ የመግለጽ መብት እንደነገርኩ ብቸኛ የሚጎዳው በዲሞክራሲያዊ ስርዓት ወደ ስልጣን መምጣት ለማይፈልጉ ኃይሎች ብቻ ነው። ከዛ በተረፈ ሀሳብን በነጻ የመግለጽ መብት ህዝብን ተጠቃሚ ያደርጋል፣ ሙስናን ይከላከላል፣ ማህበረሰብን ያነቃል። በየጓዳ ውስጥ በሹክሹክታ የምናነሳቸውን ሀሳቦች ለአደባባይ ውይይት ያቀርብና መፍትሄ እንዲያገኙ ያደርጋቸዋል እና ሀሳብን የመግለጽ መብት ለሀገሪቷ በርካታ ስንክሳሮች መፍትሄ ነበረ። አለመሆኑ፣ ሀሳብን በነጻ የመግለጽ መብት አለመከበሩ ሀገርን ብቻ አይደለም ህዝብን ብቻ አይደለም በተናጥል የጎዳው፣ አሁን ድረስ ያሉ ታሪካዊ አጨቃጫቂ ጉዳዮችን ጭምር እንዲታፈኑና በአሉባልታ ደረጃ የተለያዩ ማህበረሰቦችን ገጽታ እንዲያበላሹ በር ከፍቷል። ሀሳብን በነጻ የመግለጽ መብት ቢከበር ኖሮ እነዚህ ጉዳዮች በሙሉ ወደ አደባባይ ይወጣሉ። ወደ አደባባይ ሲወጡ ወይ ያሸንፋሉ ወይ ይሸነፋሉ። የሚያሸንፉት ምንድን ነው? በማስረጃና በመረጃ። የሚሸነፉት ምንድን ነው? ማስረጃና መረጃ ካላቸው ነው። ስለዚህ ሀሳብን በነጻ የመግለጽ መብት ለአንድ ሀገር ለአንድ ህዝብ የምግብና ውሃን ያህል አስፈላጊ ነው እያምናሉ። ህገ መንግስቱ ባለፉት 20 ምናምን ዓመታት ያው ከ1987 ጀምሮ እስከ አሁን ባለው ድረስ ለብሔሮችና ብሔረሰቦች መብት መከበር ትልቅ አስተዋጽኦ አበርክቷል ተብሎ ይታመናል። ብሔሮች በቋንቋቸው እንዲናገሩ፣ ብሔሮች በቋንቋቸው እንዲማሩ፣ ብሔሮች ባህላቸውን
እንዲያንጸባርቁ እድል ከፍቷል ይባላልና ያንተ ሐሳብ ምንድነው? እኔ ህገ መንግስቱ ላይ ያለኝ ሐሳብ አንተ ካልከው በተቃራኒ ነው። ምክንያቱም ይህ ህገ መንግስት ከመጣ በኋላ የህዝቦች አንድነት ላልቷል። የህዝቦች ከቦታ ቦታ ተዘዋውሮ የመስራት ነጻነት የመኖር መብታቸው ተገፈዋል እና በርካታ ጉዳቶችን አድርሷል። ከዚህ ሁሉ ይልቅ ግን እስቲ መታየት ያለበት ምንድነው መሰለህ? ህገ መንግስቱ ሲረቅ ህገ መንግስቱ ሲጸድቅ ምን ነበር ነው? የህገ መንግስት በህገ መንግስት ላይ ጥናት ያደረጉ ባለሙያዎች እንደሚነግሩን አንድ ህገ መንግስት የረቀቀበትና የጸደቀበት መንገድ በራሱ ህገ መንግስቱ ላይ የተካተቱት ሐሳቦች ያህል ዋጋ አለው ይሉናል። እንግዲህ ብዙ ጥናቶች ይፋ እንዳደረጉት የህገ መንግስት ሲወያይ ያኔ በኢትዮጵያ ውስጥ ከመጽደቁ በፊት ወደ ውይይት ሲመጣ ከሀገሪቷ ህዝብ 5% ነው የተወያየበት የሚል በርካታ ጥናቶች አሉ። 95% ህገ መንግስቱን አያውቁም ማለት ነው። አዲሱ ጠቅላይ ሚኒስቴር እኛ ግንብ አፍርሰን ድልድይ እንሰራለን የሚለው ምንን ይመስላል? ምን ነው የሚያመላክተው? ለእኔ የሚያመላክተኝ ምንድን ነው? የህገ መንግስት በአማራና በኦሮሞ በኦሮሞና በትግሬ በአማራና በአፋር መካከል የሰራውን የጥል ግድግዳ ነው ማፈርሰው ነው እያለን ያለው እኛ አይደለንም። ይህን እያለን ያለ ነው የኢህአዴግ ሊቀመንበር ነው፣ የሀገሪቷ ጠቅላይ ሚኒስቴር ነው። ግንብ አፍርሰን የጥል ግንብ አፍርሰን ድልድይ እንገነባለን እያሉ ነው ያሉ እና ይሄ ግንብ የተገነባው በህገ መንግስታዊ ድጋፍ ነው። አንድ ሰው በአካባቢው ላይ የአካባቢውን ወግ የአካባቢውን ልማድ እስካከበረ ድረስ በኢትዮጵያ ሰማይ ስር እኩል መብት አለው፣ የመኖርም የመስራትም ሀብት የማፍራትም መብት አለው። እና ምናልባት እዚህ ጋር እንደው እንደ ተጨማሪ ላንሳው እና አዲሱ ጠቅላይ ሚኒስቴር በዋናነት እንግዲህ ያው አሁን እስረኞቹም አብዛኞቹ ተፈተዋል። ሕክምና የሚመስሉ ነገሮች በተለይ በንግግር የሚመጡ እየተደረጉ ነው፣ መልካም ነው። ከዚህ ባሻገር በዋናነት የሚጠብቃቸው ፈታኝ ጉዳይ በዲሞክራሲያዊ መንገድ በነፃ አስተሳሰብ በነፃ መድረኮች ያለ ፍርሃት በአሳታፊ አካታች በሆነ መንገድ አስረቅቀው የማጽደቅ ነው። ያ እስካልሆነ ድረስ የፖለቲካ መረጋጋት የሚባል ነገር ታሳቢ ህገ መንግስቱ ሙሉ በሙሉ እንዲያው ይቀየር ስትለኝ ምን ያክል ተገቢ ነው? የተወሰኑ አንቀጾች እንዲያው ጤነኛ አንቀጾች አሉ። አሁን ጥያቄው የጤነኛ አንቀጽ የመኖር አለመኖር አይደለም። ጤነኛ ህግ ሊኖረው ይችላል፣ ጉዳዩ እኮ እሱ አይደለም እኮ። ሙሉ በሙሉ መወገድ አለበት ስላልከኝ ሙሉ በሙሉ መወገድ አለበት። ለዚህ ነው የምልህ፣ ጉዳዩ ጤነኛ የመኖርና ያለመኖር አይደለም። እዛ ህገ መንግስት ላይ ጠቀሜታ ያለውን አንቀጽ ያህል ህገ መንግስቱ የረቀቀበትና የጸደቀበትን መንገድ ወሳኝ ነው። ይህ እንደ ቀላል የሚታይ አይደለም። ለምሳሌ እኮ ህዝብ በነፃና በምናምን መንገድ ተሳትፎ ከዚህ ህገ መንግስት የበለጠ ጥቅሙን የሚነካውንም ሊያጸድቅ ይችላል። ግን ምርጫው የህዝብ መሆን አለበት። የእኔ ትልቁ ጥያቄ ቅድም ከዘረዘርናቸው ባሻገርም ውጪ ህገ መንግስቱ የረቀቀበትና የጸደቀበት መንገድ ህገ መንግስቱ ላይ ያለውን ጥቅም ሊሰጥ ይችላል፣ በጎ አስተሳሰብ ይዟል ያልካቸውን አንቀጽ ጭምር ይንድብሃል። ስለዚህ ይህ ህገ መንግስት እንዳይከበርም አንዱ እንቅፋቱ ይሄ ነው። አዲሱ ጠቅላይ ሚኒስትር ለውጥ የሚያመጡ ከሆነ ቀጣዩ ታሪካዊ ፈተናቸው ኢትዮጵያን እንዴት አቻቻይ አሳታፊና የሁሉም አድርገው ማስቀጠል ይችላሉ ይመስለኛል። አንድን ባንዲራ የምትይዝባቸው የራሱ ታሪካዊ ኩነቶች አሉ። ይህ ያለ ኮከብ የሚያዘው ባንዲራ ዝም ብሎ እንደው ከመሬት የመጣ እኮ አይደለም እኮ የወል ትዝታና የወል ታሪክ ስላለው ነው። ይህንን ባንዲራ ነጠቃ አጼ ኃይለሥላሴም አልሞከሩትም፣ መንግስቱ ኃይለማርያምም አልሞከሩም። አጼ ኃይለሥላሴ ቤተመንግስታቸው ውስጥ ሙሐንበሳ አርማ ያለበትን መስቀል ያለበትን ይሰቅላሉ። ህዝቡ ግን ያን አይዝም ነበር። አርበኞቹ የሚይዙት አረንጓዴ ቢጫ ቀዩን ነው። በመንግስቱ ኃይለማርያም ዘመን የኢህድሪ አርማ ነበረው። ያ ግን ከኢህድሪ ሸንጎ ከሸንጎ ውጪ አይውለበለብም። ልትይዝ አትገደድም፣ የምትይዘው ህዝብ የመረጠው ነው። ይሄ እኮ የሲቲዝን ባንዲራ እኮ ነው። እስቴቱ የራሱ ባንዲራ ይኖረዋል፣ ችግር የለበትም። ያንን የስቴት ፍላግ ሌላ ነው፣ የሲቲዝን ፍላግ ሌላ ነው። ይቻላል፣ ይዘን እንቀጥላለን። የወል ትዝታን የወል ታሪክን ደግሞ በጠመንጃ በህግ በአዋጃት መንግስት ማድረግ ያለበት መንግስት ብልህ ከሆነ ማድረግ ያለበት ይህን ባንዲራ ያዝ ያን ባንዲራ ትያዝ ማለት ሳይሆን ይህን ባንዲራ ብቻ ነው
የሚለውን ህግ ሙሉ በሙሉ መሻር ነው ያለበት እና ህጉን መተመሻል ያለበት ደግሞ እኮ በጣም ግራ የሚያጋባው 90 አመተ ምህረት ላይ ሻቢያ ወረራ ፈጸመ ሲባል መንግስት ወታደር ሲመለምልበት የነበረው መንግስት ድጋፍ ሲያሰባስብበት የነበረው ባንዲራ የትኛው ነው? ይሄ አረንጓዴ ቢጫ ቀይ ባንዲራ አይደለም እንዴ? ነገ ሀገሪቷ ወረራ ቢገጥማት ጦርነት ውስጥ ብትገባ ለወታደር ምልመላ የሚጠቀሙት የትኛው ነው? ህዝብ ሊቀበለው የሚችለው ባንዲራ ነው። ስለዚህ ሰላም ነው ተረጋግቻለሁ ብለህ መብት የምትደፈጥጥበት ምንም ምክንያት የለም። ከዚህ ቀደም ኢትዮጵያ ውስጥ ብዙ ማፈናቀሎች ተካሂደዋል። ፍንቀላው ማፈናቀሉ ከተካሄደ በኋላ መንግስት የዋዛ ፈዛዛ አጣሪ ኮሚቴ ያቋቁምና ሲያላግጥ ይከርም ነበር። በዛው ይረሳል። ሰዎቹ ተፈናቅለው ሰዎቹ ሞተውም ይሆናል፣ ንብረታቸውም ተርፎም ይሆናል፣ ሜዳ ላይም ተሰጥተው ይቀር ነበር። አሁን አዲሱ ጠቅላይ ሚኒስቴር አዋሳ ላይ የተናገረውን እንድብር ላይ የተናገረውን ወላይታ ላይ የተናገረውን ሊደግሙ ይገባል። ከጉምዝ የተፈናቀሉ አሉ፣ ከኦሮሚያ የተፈናቀሉ አሉ፣ ከጉጂ የተፈናቀሉ አሉ። እነዛ አመራሮች ላፈናቀሏቸው ሰዎች ተጠያቂነቱን ወስደው ስልጣናቸውን ያለቁም ወይ? አፈናቃዮችን መቅጣት ቀላል ነገር ነው፣ ምርመራ አያስፈልገውም። ከዚህ ከባህር ዳር ሰው ከተፈናቀለ የመጀመሪያው ተጠያቂ የባህር ዳር አስተዳደሮች፣ የባህር ዳር ጸጥታ ዘርፎች ናቸው። እነዚህን ወደ እስር ቤት ማስገባት ግዴታ ይላል። ስለዚህ በቀጣይ እናገር ደግሞ ማግለልና የብሔረሰብ ጥላቻ በህግ አልተከለከለም። ሄት ስፒች ተፈቅዷል። ህጉ ምንም ክልከላ አያደርግም፣ ሌጋል ነው። ስለዚህ ከዚህ በኋላ እንዲህ አይነት ማፈናቀሎች ጠንካራ ህግ ወጥቶባቸው ኢሌጋል መሆን አለባቸው። እና እስከዛሬ ድረስ ያፈናቀሉ ሰዎች በሙሉም ለፍርድ ሊቀርቡ ይገባቸዋል ብዬ አምናለሁ። ለምን ያላባራው ማፈናቀሉ ያላባራው ህጋዊ ጥበቃ ስለማይደረግ ነው። ምናልባት አዲሱ ጠቅላይ ሚኒስቴር በቀጣይ ትኩረት እንዲሰጠው የሚፈለግበት ጉዳይ አንዱ ይሄ ነው። ማፈናቀልን እንደ ፖለቲካ አጀንዳ የያዙ ኃይሎች በሙሉ ፍርድ ቤት መቅረብ አለባቸው። ከኃላፊነት መነሳታቸውን ዋጋ የለውም። 500 አባወራ አባረክ ከኃላፊነት አንተ ተነሳ ካልተነሳ ምንድን ነው ለነዛ ሰዎች ጥቅሙ? በህግም መጠየቅ አለባቸው፣ መታከም አለባቸው። እነዛ ህክምና የሚያገኙት እነዚህ ሰዎች ሲቀጡ ነው። ቅድም ብለናል፣ ፍትህ ህክምና ነው ብለናል። ፍትህ ማግኘት አለባቸው። እና የማፈናቀል አጀንዳ ላይ ባለፉት 27 ዓመታት እስኪቋቅ እስኪለን የጠገብነውን የማፈናቀል ፕሮግራም አብይ አህመድ ያጥፈዋል ብለን እናምናለን፣ ተስፋም እናደርጋለን። እና እዛ ላይ ጠበቅ ያለ ህግ ወጥቶ ሊከላከለው ይገባል ብለን ተስፋ እናደርጋለን። በዛ ላይ ደግሞ የአደጋ የማፈናቀል የግጭት ትንሽ የለውም። ሁሉንም እኩል በትኩረት ማየት አለብን። በአንዳንዱ ጋር ስናየው ለአንድ ማህበረሰብ መፈናቀል የራሱ ጉዳይ ነው የሚባል ነገር አለ። የሌሎች መፈናቀል ሌሎች ሰዎች ሲያስጨንቃቸው የምታያቸው የመንግስት ኃይል አለ ይመርጡና ደግሞ የሌላውን መፈናቀል እንደ ተራ ጉዳይ ያዩታል። ይሄ የመረጣ አካሄድ፣ የማግለል አካሄድ የመንግስት ፖሊሲ መሆኑ ከዚህ በኋላ ማቆም አለበት። ይህንን ለማስከበር ይህንን ለማስደረግ ደግሞ የዚህ ክልል ሰዎች ቅድም እንዳልኩት መጀመሪያ ብአዴንን አማራ ማድረግ አለባቸው። አማራ ብሔርተኝነትን እንዲታዋለክም በነገራችን ላይ መያዝ ያለበት ነጥብ የአማራ ብሔርተኝነት በቅንጦት ላይ የተወለደ አይደለም፣ በክደት ላይ የተወለደ አይደለም፣ በምሬትና በበደል ላይ የመጣ ነው። በምሬትና በበደል ላይ ያበበ ብሔርተኝነት ነው እና ልትኮንን የምትችልባቸው ሁኔታዎች የሉም። ምናልባት የአማራ ተወላጆች ስለምንድን ነው እዚህ ጠርዝ ላይ የደረሱት ብሎ መርምሮ ችግሩን ፈቶ መፍትሄ ሰጥቶ ወደ ማዕከላዊ የፖለቲካ መድረክ ማምጣት ይቻላል። ተሜ ለአመነበት ነገር ሟች ነው፣ እስከ መጨረሻው ድረስ ይዞት ይሄዳል። በአጠቃላይ ጽኑ ሰው ነው ይሏል ሰዎችና፣ ይሄን ልምድ እንዴት አዳበርከው? ወጣቶቻችን አሁን በብዛት ፖለቲካው ላይ ለመግባት
የመድፈር ችግር አለና እስኪ ልምድ እንታጋራ። እንግዲህ ያው ይሄ ያው የተጋነነ ነው የነማም ያው ምክንያቱም እኔ እንደምታየው እንደማንም ኢትዮጵያዊ ነኝ እንደማንም ኢትዮጵያ ሀገሬን ወዳለሁ እንደማንም ኢትዮጵያዊ የህዝብ ኢንተረስቶች እንዲከበሩ ፈልጋለሁ ብሔራዊ ጥቅማችን እንዳይናድ ፈልጋለሁ ሀገራችን ታፍራ ተከብራ ጸንታ እንድትኖር ፈልጋለሁ እንዲሁም ሊደንቀን የሚገባው በብሔራዊ ጥቅማችን ላይ ዳተኛ የሚሆኑ ሰዎች ናቸው በብሔራዊ ጥቅም ላይ ጠንክሮ ለመቆም እኮ ብዙ ማሳያ ያስፈልገንም እኮ አንድ በላይ ዘለቀ በቂ እኮ የወረስናቸው ጥሩ ሌጋሲዎች አሉ ከበላይ ዘለቀና ከበላይ ዘለቀ ዘመን ተጋሪዎች ለሀገር ጥቅም ለህዝብ ጥቅም ለብሔራዊ ጥቅም ምን እንዴት መሞት እንዳለባቸው አሳይቶናል አስተምሮናል ከዚህ ትምህርት ይሄን ተምረው ክደት የሚፈጽሙ በብሔራዊ ጥቅማችን ላይ መናፍቅ የሚሆኑት ናቸው ለስደነቁን የሚገባው እንጂ ተራ ነገር ነው በብሔራዊ ጥቅም ላይ መቆም ለኛ ለኢትዮጵያ ወያኖች በርካታ ተምሳሌቶች ከበለውቻችን አሉ። እና ከዚህ አኳያ ነው ሌላው እዚህ ጋር ምንድነው ያው እንግዲህ የምናወራው የአማራ ክልል የአማራ መገናኛ ብዙሃን ላይ ነው። እና ስጠይቀኝም ለኔ እንደምረዳው ይሄ ጣቢያ በዋናነት የሚያገለግለው የአማራውን ህዝብ ነው አይደል? የምናወራውም የአማራን ወጣቶች ታሳቢ ማድረግ ነው ብዬ ነው የማምነው። እና ከዚያን ግል ነው ጥያቄውን የምረዳው ካልተሳሳትኩል ተርሚን ስላለኝ። እንደዛ ከሆነ እንግዲህ የዚህ አካባቢ የአማራ ክልል ወጣቶች ሁለት ፈታኝ ነገሮች ይጠብቋቸዋል። አንደኛ የተጀመረውን የለውጥ መንገድ የተጀመረውን የለውጥ ጭላንጭል የት ድረስ ሊያስጉዘን ይችላል? የት ድረስ ሊወስደን ይችላል? ይህንን ለውጥስ እነማን ሊሾፍሩት ይገባል የሚለው ላይ አጽንኦት ተሰጥተው ትልቅ ትኩረት ሰጥተው በመከታተል ወደ የሚፈለገው ምዕራፍ የመድረስ ታሪካዊ ግዴታ አለባቸው ያምናሉ። ምክንያቱም አሁን እንደምናየው ለውጡ በግለሰቦች ደረጃ ነው። ለምሳሌ በቀላሉ ይህንን ክልል የሚያስተዳድረውን ባዲንን ብንወስደው ባዲን ሙሉ በሙሉ አስተለወጠ። ባዲን ውስጥ ግን ለህዝባቸው ጥቅም የሚሞቱ ለህዝባቸው ጥቅም የሚከራከሩ ሰዎች መጥተዋል። በይበልጥ እነዚህ ሰዎች ድርጅቱን ሙሉ በሙሉ በቁጥጥራቸው ስር አውለው ይህንን ድርጅት በትጉሃን የህዝብ ልጆች ቁጥጥር ስር ውሎ የሚወክለውን ህዝብ ጥቅም እንዲያስከብርላቸው የአማራ ወጣቶች ከፍተኛ ኃላፊነት አለባቸው ያስባሉ። አሁን መልካም ነገር እየመጣ ነው። የተወሰኑ ሰዎች የለም ይሄ በቃል እስከዛ ድረስ ህዝባችን እንከደናል ከዚህ በኋላ ከህዝባችን ጎን ነው የምንቆመው እናንተ አትወክሉንም ከሌ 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 የሚባሉ አማራሮች የአማራን ህዝብ ጥቅም አታስከብሩም የሚሉ ኃይሎች መጥተው የለ የአማራ ክልል ወጣቶችም የመጀመሪያ አስተዋጽኦ ማድረግ ያለባቸው ባዲን ውስጥ የተፈጠረው መተጋገል በለዘብተኝነት በአያገባኝም ስሜት ውጪ ሆኖ ማየት ሳይሆን በደንብ ድርጅት ውስጥ ከድርጅቱ ጎን ቆመው ድርጅቱ ውስጥ የውስጡን አመራሮችን እንዲያጸዳና ትጓን የህዝብ ልጆች ቀደም እንዳልኩ በትጓን የህዝብ ልጆች ቁጥጥር ስር እንዲውል የማድረግ ኃላፊነት አለባቸው ያስባሉ። አሁን ለተፈጠረው ሀገራዊ ለውጥ ባዲን ትልቅ አበርክቶ እንደነበረው የተለያዩ መረጃዎች ሰምተናል። ያው ከድርጅቱ ባለስልጣናትም ሲነገር እንሰማለንና እንደው በቀጣይ ባዲን ለወከለው የአማራ ህዝብ ምንድነው ማድረግ አለበት ብለህ የምታስበው ፓርቲው? እንግዲህ አሁን እዚህ ጋር መጠንቀቅ መቻል አለብን። ባዲን ገና የለውጥ ጉዞውን ጀመረ እንጂ አልጨረሰም። ስለ ባዲን ስንነሳ ባዲን ውስጥ ያለው የለውጥ ኃይል ነው። ይህ ኃይል እስከሚገባኝ ድረስ በእናቶ ገዱ አንዳርጋቸው የሚመሩ ይመስለኛል። እና ይህ ኃይል የመጀመሪያ ፈተናውን መወጣት አለበት ብያምናለሁ። አሁን በቅርቡ በሚያካሄደው ጉባኤ ላይ ድርጅቱ ህዝባዊነቱን ማስመስከር አለበት። አሁን ላይ አዲስ ለውጥ አለ በሀገር ደረጃና ለውጡ እንዴት ታዘብከው? አዎ እንግዲህ ያው ዝግበር የነበረው ስርዓት በተወሰነ መንገድ የመላቀቅ አዝማሚያ የታየበት ነው። ያው ጥንቃቄ ማድረግ አለብን። ምክንያቱም ምንድነው መጠንቀቅ ያለብን አሁንም ባዲን ላይ የተቀሰነውን ኢህአዲግ ላይ የሚሰራ ኢህአዲግ ሙሉ በሙሉ አልተቀየረም። ኢህአዲግ ውስጥ ያሉ አመራሮች
ሊቀመንበሩን ጨምሮ ተቀይሯል። በምን በግለሰብ ደረጃ የግለሰቦቹ ለውጥ ወደ ሀገራዊ ለውጥ መቀየር አለበት። ለውጥ ሊመጣ የሚችልበት እድል በጠቅላይ ሚኒስትር አብይ አህመድና በጓዶቹ እጅ ላይ ወድቋል። ስለዚህ እስከ 2012 ምርጫ ድረስ የዲሞክራሲ ተቋማትን የፍትህ ተቋማትን የሲቪክ ማህበራትን በሙሉ ነጻ ሆነው እንዲደራጁ በመፍቀድ ለውጡን ከግለሰቦች ወደ ሀገር ለውጡን ከቤተ መንግስት ወደ ህዝብ ማሻገር የሚችሉበት እድል አለ ያስባሉኝ። ይሄ ዛሬ መሆን አለበት ብለን አናስብም። ባጭር ጊዜ መሆን አይደለም። ከዚህ በኋላ ግን ኪንግ ሜከር አንጋሽ ህዝብ መሆን አለበት። አንጋሽም አውራጅም እና አንጋሽም አውራጅም ህዝብ መሆን አለበት ስንል ግን በተቋማቶች ነው። የፍትህ ተቋማቱን ነጻ ካደረከው፣ የዲሞክራሲ የምርጫ ቦርድን ነጻ ካደረከው፣ የብዙሃን መገናኛዎችን ነጻ ካደረካቸው፣ ሴኩሪቲውን እና መከላከያውን ፖሊስን ተጠሪነቱ ለህግ አገልጋይነቱ ለህዝብ ካደረከው ህዝብ ያኔ አንጋሽ ሆነ ብለን እናምናለን። እስካሁን ይህ አልተጀመረም። አለመጀመሩ ግን ስህተት ነው እያላሰሩ ጊዜ ይፈልጋል። ጠቅላይ ሚኒስትሩ ሁለት አማራጮች ከፊታቸው ተደቅኗል። ዲክታተር የመሆንም እድል አላቸው፣ ዲሞክራት የመሆንም እድል አላቸው። በእኔ እምነት ግን ሁለተኛውን መንገድ ይመርጡና ዲሞክራት ሆነው ህዝብን አንጋሽ በማድረግ ላይ ሌላ ታሪክ አዲስ ታሪክ ይሰሩናል ብዬ እናስባለን። በተለይ በዚህ ዘመን የወለደው ማህበራዊ ሚዲያው አለ። ያው ጥቅምም አለው ጉዳትም አለው። እሱ ያው ጥናት የሚፈልግ ሆኖ አብዛኛው ወጣት ማህበራዊ ሚዲያ ላይ ተጥዷል። አንተ እንደ መጽሐፍ ጸሐፊነት፣ እንደ መጽሔት አዘጋጅነት፣ እንደ ጋዜጣ አዘጋጅነት ይህንን እንዴት ታየዋለህ? እኔ አሁን በግል መጽሐፍት የማንበብ ልምዴ ትንሽ ደከም እያለ መጥቷል። ማህበራዊ ሚዲያው ላይ ሰፊ ጊዜ የማጥፋትና መረጃ እዛ በስፋት ስለማገኝ ከዚህኛው እየወጣሁ ይመስለኛልና እኔን ጨምሮ ምን ሀሳብ አለ? ምን ትመክረናለህ? ይህ ትልቅ አደጋ ነው። በእኔ እምነት ትልቅ አደጋ ነው ብዬ ማምነው። ምክንያቱም ያው የንባብ ባህልን ማህበራዊ ሚዲያ እያዳከመው ነው ብዬ አምናለሁ። ትውልድ እንዲቀየር፣ ወጣቶች እንዲቀየሩ ንባብና እውቀት ማበብ አለበት። እኛ ሀገር ደግሞ ማህበራዊ ሚዲያ ላይ 10-15 መስመር ከማንበብ ያለፈ ምቹ ሁኔታዎችም የሉም። ኢቭን ከማህበራዊ ሚዲያ አንብቤ እረዳለሁ ብትለኝ እንኳን የኢንተርኔቱ ደካማነት በራሱ አይፈቅድልም። ስለዚህ ህዝቡ ወደ ማህበራዊ ሚዲያ የሚሄዱ ሁለት ነገሮችን መጠቀስ አለባቸው። ገፊ ምክንያቶቹ አንደኛ ዘመናዊነት ያመጣውና በቀላሉ አክሰስ ማድረግ ስለሚቻል ነው፣ ልክም ነው። ሁለተኛ ግን ወደዛ ሄደው የሚነበብና መረጃ የሚያገኝበት ነገር ስለሌለ ነው። የረባ የሚነበብ ነገር ስለሌለ ነው። የረባ የሚነበብ ነገር ይዞ ለሚመጣ ባለራይ የረባ ገበያው ላይ ማለት ነው፣ የረባ መረጃ ይዞ ለሚመጣ ባለራይ ህዝቡን በቀላሉ ወደ ንባብ ሊመልስ ይችላል። ይሄ ደግሞ አስተዋጽኦ ሁለት ጥቅም ነው ያለው። አንደኛ ግዙፍ ሚዲያን መፍጠር ያስችላል። ሁለተኛ ደግሞ ምንድን ነው? ወጣቱን ወደ ንባብ እንዲመለስ ታደርጓለች። እና ማህበራዊ ሚዲያ ላይ ከመረጃ ያለፈ ረጃጅም ጽሁፎችን አንብበን እውቀታችንን የምናዳብርበት እድል ብዙ ጊዜ አይኖርም። ከኢንተርኔቱም ከምንም ከተለያዩ ተግዳሮቶች አኳያ፣ ከኔትወርኩም ተግዳሮት አኳያ። ስለዚህ የተሻለ ሊነበብ የሚችል ደረጃውን የጠበቀ የህብረተሰቡን ንቃተ ህሊና ታሳቢ ያደረገ መጽሔትና ጋዜጦችን አምጥቶ መጽሐፎችን አምጥቶ ህዝቡን ወደ ንባብ የመመለስ የሁላችንም ኃላፊነት ነው እያምናለሁኝ። ግጥሙ የሚታይ ከሆነ ምናልባትም አይተው ይሆናል ብዬ አስባለሁ። ወደ ታች የመጀመሪያዎቹን ፊደላት ወይም ሆሄያት ሶስት ቦታ ላይ ለቅሞ የአሁኑን ጠቅላይ ሚኒስትራችን ዶክተር አብይ አህመድን ስማቸው ተገጣጥማልና እንዴ ግጥም ምን ማለት ነው? ይሄን አስበህ ነው ወይስ የጻፍከው?